ሄሎ ይክማ። ሄሎ። ወአለይኩም ሰላም። ኤውልሽ ከዱባይ መጥቶ እኮ ማስካራዎቹ ማለት ነው። ወላሂ ኦሪጅናል አይደለም ብሎ ሸምስ መለሰብኝ። ካሮት ወይሉና የባለፈው ላክሽልኝ ይለም ቪክቶሪያ ሴክሬት እነሱ አሪፍ ናቸው፣ አሪፍ ይበራሉ። ሁለት ሻንጣ ባለፈውም ሰመዳም ቶልኝ ትንሽ ጥቅም ይዤ ነበረ። ያው ስራው ታቀለሽ አንዳንድ እንትን ይላል። አሁን ደግሞ ዶራልም ስለጨመረ ዝም ብዬ አዳማ ትንሽ እዛ ስለሚገዙ ምናምን አለው አይደለ ነጋዴዎቹ ዘማታ የሚሰሩት ምናምን ይልም እዛ እንደውም ጨምሬ እንደውም ዱከም እንደውም ጨምሬ ይሄድ ነበረ። ግን ሁኔታው ምንም ዝም ብዬ በዛም ጥቅም አግኝቼበታል። አልሐምዱሊላህ በጣም አሪፍ ነው። ወላሂ ነው ፈታችሁ። ለምን ባለ ቦስ አይደል እንዴ? ለምን ቦስ ተፈታች? በእናት የሆነ የድሮ ባሎ ያ መዳሙ ሸረታል ባለ እሱ ዝም ብሎ ዋቴ እኮ ነው ሳክስ ብቻ ዝም ብሎ ቁጭ ብሎ በቃ ገና ለገና እሷ ነጋዴ ምናምን ስለሆነች የለም ሲኒማ ራስ 200 የ200 ብር የ300 ብር ሰልክ ይቅማል። ሳክሱ ሳክስ አይደለም እንዳለ በቃ አስመጧቸው። እንዲህ ሰው ጓደኞቹን አስምጦ እንዴት ትዳሩን ይረሳል? እና ሊላይ ወላሂ ነው በጣም የሚደብረኝ ሀቅ ለመናገር ማለት ነው እንደ ሰው። እና አባዬ ደህና ነች በእናትሽ? የላይ ቤቷ አባዬስ ወላሂ ሪህ ምናምን ያማታል እንደዚህ ግሯን ያኩማትራታል ምናምን ይሄ እና እኮ ለምን ቲኪ ገላና አታናግራትም? ቲኪ ገላና እኮ የሪህ እንትን መድኃኒት ቤት አላትና እኔ ደግሞ ምን እንደምታረጋጭ ሶሻል ሚዲያ ባለፈው አይቺ ወስዳ ሪህ ያመማቸውን አሮጊቶች ምናምን የለም ሰብስባ እናባይ ምናምን ማራቱን አላስወጣቻቸውም። ከዛ አባ ደግሞ በፊት ይሆናል አይደል ከሀገር ቤት ከውልባረክ ጀምሮ እስከ ቡታጀራ እየሮጠች የሆነ እቃ ታመጣና ጨምራ ትሸጥ ነበር፣ እንቁላል ምናምን ማለት ነው። እዛ ዶሮቹ አይጥሉም ገግመው ማለት ነው። በሶሻሊዝም በምናምን ነገር የለም። ሰብስክራይብ አድርጉ ቻናሌን። ያራዳል ሳም What happened? God damn, that's crazy though. That time I went viral. Who made this chicken? Who made it? Why? Who made it? Why? Because I love it! አሀ መተናል መተናል። ኢትስ ስሊፐሪ ዮ ጋድ ዴም እንዳትወድቁ በቺኮቹ ነው። ይሄ ነው እንዴ ማሳጁ? እና እነዚህ ናቸው ያሉ? የስ አይ ፓድ ዮ ዮ ዮ አህያ ኦን ዘ ስትሪት አህያ መንገድ ላይ አየሁ። ኖ ዌይ ኦን ጋድ ብረ ወይኔ ጉዴ ጋይስ ግሪን ካርድን ጣልኩ። ምን ሰለኸው? ማታ አይደል እንዴ ቁም ሳጥን ውስጥ ያስቀመጥኩልህ? አጣሁት እኮ ፈልጌ። በል ፈልገው። የት ሄደ? የለም እውነት? ሄጄ ፈልጌ እኔ ግን አገኘዋለሁ። ፈልጊዋ ና መጣ ጠብቄ። ይህ ምንድን ነው አንተ? በል ልበስ። ነግሬሃለሁ። ቶሎ ልብስን ቀይር። ግን እኮ ሆዴ ነው የሚያል እኮ አንተ ዋ ነግሬሃለሁ። አንተ ልጅ ያው ትምህርት ማትማር ከሆነ እዚህ ቤት ውስጥ ምንም ነገር አትሰራም። እጠፋለሁ። ይህ አሁን የምትመለከቱት በቃ የኑሮ ውድነት ንጉሳችን አብሮ ተሳፍቶ ይኸው በዚህ ሰዓት እንደምታያቸው ነው። ምን ያህል ኑሮ ውድ መሆን ይሄ እንኳን መጨረሻ ላይ መሆን የሚችል ሊቀርብ ይችላል። ይሄ አሁን ደራርቦ ሊጣ